ሰላም የዋሽራ አካዳሚ ነው። እንደገና ተመልሻለሁ። በዚህ ክፍል ደግሞ ጉግል ፎንትስ እናያለን ማለት ነው። ስለዚህ ጉግል ፎንትን ለማወቅ ጉግል ፎንትስ ብላችሁ ትሄዳላችሁ ወይም ደግሞ ለማግኘት ለማለት ፈልጌ ነው። ምንድነው? ለምሳሌ በነገራችን ላይ እዚህ ጋር መጀመሪያ ማይ ካቴጎሪስ ይለናል። ይሄን እንዳለ ካቴጎሪውን እንተዋለን። ነገር ግን እነዚህ የምታዩቸው ከላይ የሚመጡት በጣም ፖፑላር የሆኑት ትሬንድ እያደረጉ ያሉት ናቸው። show only variable fonts ነው። እሱን አይደለም እንትን ያልኩት። ስለዚህ እንመርጣለን ማለት ነው። ማክሲማይዝ ላድርገውና የተወሰኑትን እንመርጣለን። ከዛ ኤክስፐሪመንት እናደርጋለን ማለት ነው። ለምሳሌ ላቶ በጣም ስለሚመቸኝ መርጠዋለሁ። 300 ጥሩ ነው። ከዛ 300ን መርጨዋለሁ። 400ም ጥሩ ነው። 900 ሄዳለሁ። ይበቃኛል። ከዛ እዚህ ጋር አድ ታደርጉታላችሁ ማለት ነው። እዚህ ጋር እየጠበቀን ነው። ሌላ እንጨምር። ሌላ ሮቦቶም ጥሩ ነው። ሮቦቶ እዚህ ጋር አሁንም ሴሌክት እኔ ማድርገውን አድርጉ። 400 500 ጥሩ ነው። እዛውንም እንደገና 900 ነው መሄድ የምፈልገው። እሺ እንደገና ሌላ ፖፑላር የሆኑ እኔም የሞከርኳቸው የሚመቹኝን ፎንቶች ነው እየመረጥኩ ያለሁት። አይታችሁ ከሆነ 300 400 500 ኦኬ 600 እና 900 ይሄዳለሁ ማለት ነው። እንደገና ሌሎችንም ፎንቶች ለመሞከር ነው እንጂ አንድ ፎንት ብቻ ሊሆን ይችላል የሚበቃቸው። ኦልድ ለምሳሌ አንዳንዴ ጥሩ የሚሆንበት ሁኔታ አለ፣ ሁልጊዜ አይደለም። እስከ 700 ድረስ ነው ያለው። ሌሎችን ደግሞ እንሞክራለን ማለት ነው። ኦኬ ሮቦቶ ሞኖ it's not bad. Merriweather I think sometimes it's good. 400 and also this okay. እንደገና አሁንም ሌሎችንም እስኪ አብረን እንምረጥ። ፖፒንስ በጣም ጥሩ ፎንት ታይፕ ነው። 300 ድረስ ሄዳለሁ። 400 ምናልባት 500 አይከፋም። 600 ከዛ ቀጥሎ 900 እንመርጣለን ማለት ነው። እስኪ ሌላ ፎንት የሚያምር ፎንት ነው የፈለኩ ያለሁት። አይታችሁ ከሆነ ሮቦት ኮንዴንስድ በጣም ጥሩ ነው። ኦልሶ ይሄንን እንምረጥ። 400 እስኪ 300 እንምረጠው። አንዳንዴ ላይት ዌይት የሆነ ምናልባት ይሄ እስከ ትልቅ ያለው እስከ 700 ነው። ኦኬ ላቶ ተመርጧል። ፖፒንስ ተመርጧል። ራልዌይ ራሱ በጣም አሪፍ ነው። አንዳንዴ ኤክስፐሪመንት አንዴ ከመረጥ ነው እዛ ወስደን ኤክስፐሪመንት እናደርግበታለን ማለት ነው። 600 መጨረሻ 900 ሄድና ከዛ እንደገና መለሳለሁ። ያልተመረጡ ኦፍ ኮርስ ሁሉን አልመርጥም፣ ግን በጣም ፖፑላር የሆኑና የሚያምር ፎንት ለምሳሌ ኡቡንቱ በጣም አሪፍ ነው። ይሄን እመርጣለሁ። 500 and I think the last 700 okay. ሌላ ይሄንም አሪፍ ነው ግን አልመርጠውም። ስላብ ይሄ በጣም ጥሩ ነው። ኦኬ ሌላ አንዳንዴ ደግሞ ሰርች ማድረግ ትችላላችሁ። ኢን ኮንሶላታ ለምሳሌ ይሄ ቴክስት አንዳንዴ ይመቸኛል። ሴሌክት 400 500 600 maybe 900 ለምሳሌ ይሄኛው ከማን ጋር እንደሚሄድ ራሱ ጉግል ሪከመንድ ያደርጋል። ዲዛይነር ማን ነው?
ለምሳሌ ምን ይላል the spectacle before us was indeed sublime ይሄኛው ምንድነው ሄዲንግ ነው ይሄ ደግሞ ቦዲ ነው ማለት ነው እንደምታዩት I think እስኪ ቀይርና ይሄኛው ሄደሩ የተጻፈው ኢንኮንሶላታ ነው ይሄኛው ደግሞ ታችኛው ሬጉላር የተጻፈው በዚህ በሞንቴሴራት ነው ማለት ነው ሞንቴሴራት እስኪ ላይት አድርገን እንሞክረው ያ በዛ ነው የተጻፈው ማለት ነው ሌሎቹ አብረው ሊሄዱ የሚችሉት እነዚህም አብረው ይሄዳሉ ማለት ነው እነዚህ አብረው ይሄዳሉ but just less extra light or something maybe regular is okay good ስለዚህ አብሮ የሚሄደው ራሱ ጉግል ሰጀስት ያደርጋል ማለት ነው browse fonts እስካሁን የመረጥናቸው ይበቁናል ስለዚህ ይሄኛውን ሰሌክት አድርግና የትጋ ወስደዋለሁ ማለት ነው ከምታውቁት ቦታ ያ ማለት ደግሞ ምን ብለን ነበር ይሄ ሜታ ዴታ የሚቀመጥበት እዚህ ጋር እናደርገዋለን ማለት ነው እዚህ ጋር ይሄ ሁሉ ያስፈልገንም ግን ለመሞከር እንዲያመቸን ብዬ ነው ይሄን ያመጣሁት ማለት ነው በብዛት አሁን ለምሳሌ ምን አለን ምን ስንት ፎንት መርጠናል ኢንኮንሶላታ መርጠናል ላቶ መርጠናል ሞንቴሴራት ፖፒንስ ሮቦቶ እዚህ ጋር ራሱ ራልዌ አለን ሮቦቶ ስላቭ አለን ኦስዋልድ አለን ኡቡንቱ አለን we have quite a lot of them ሮቦቶ አለን great ስለዚህ ይሄንን አሁን እንሞክራለን ማለት ነው ከዛ ዌብሳይታችንን እንከፍታለን የኛው ዌብሳይት ይሄ ነበር ወደ እዚህ እናደርግና ከዛ CSS ጋር ሄጄ ቦዲውን ለሆል ለምሳሌ ፎንት ፋሚሊ ለመምረጥ እንግዲህ ስሞች እዚህ ጋር አሉ አይታችሁ ከሆነ ሮቦቶ የሚል አለ ለምሳሌ ቀጥታ ሄጄ ሮቦቶ ብዬ መርጣለሁ ማለት ነው እንዳያችሁት አሁን የተሻለ እንትን ሆነልኝ ማለት ነው የተሻለ የሚያምር ፎንት maybe in consolata ብለው እንደዚህ አይነት ፎንት ይሰጠኛል ማለት ነው ምናልባት ለጊዜው ሁሉ የሆነ ለሜን ላይ እንትን አፕላይ ማድረግ ፈለኩ ሜን ላይ ለሁሉም የሚያገለግል ፓዲንግ መጨመር ፈለኩ 50 ፒክሰል አድርጌ ሁሉም ወደ ሴንተር እንዲመጣ ስለፈለኩ ነው ይሄንን ኋላ አጀስት እናደርገዋለን እንዳያችሁት ይሄንን እየቀያየራችሁ ራልዌይ ለምሳሌ ምን እንደሚመስል ማየት እንችላለን ራልዌይ ይሄን ነው የሚመስለው now it's not bad ሮቦቶ አለን ወይ ሮቦቶ አለን I think yes ubuntu ጽፈናል የኡቡንቱ ፎንት ይሄ ነው እንግዲህ ይሄ የራሳችሁ ጣም ነው የሚወስነው የትኛው አይነት ፎንት እንደሚሻላችሁ እኔ አንዱ ጋር ወስናለሁ እንግዲህ እናንተም አንዱ ጋር ወስኑ ማለት ነው ለምሳሌ ሜሪ ዌዘር ራሱ ሜሪ ዌዘር let's try it's not bad ይሄን ይመስላል Poppins I think is good for me Poppins is not bad I have a different taste but for now let's keep it popping and even we may change it at some point ይሄን ይመስላል እንግዲህ ፎንት የመረጣችሁትን ፎንት ሄዳችሁ ማየት ከዛ መቀያየር ሮቦቶ ኮንደንስድ አለን ሮቦቶ ስላብ አለን እንደዚህ አይነት በሚኖር ሮቦቶ ፕላስ ስላብ በሚሆንበት ጊዜ አመራረጡ እንደዚህ ነው የሚሆነው ሮቦቶ ስላብ ያ አያችሁ አሁን ይሄ ሮቦቶ ስላብ ነው ማለት ነው የመረጥነው ይሄንን ያክል ካየን ስለ ፎንት ታይፕ
እዚህ ጋር ብንጨርስ የተሻለ ይሆናል በሚቀጥለው ትምህርት እስከምንገናኝ ደህና ቆዩ